ሰላም እንዴት ዋላችሁ እንዴት አመሻችሁ ሁዲ አምባ ዲጂታል ተመልካቾቻችን የአርብ 28 2013 የአምባ ዲጂታል 7 ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን ከሰሞኑ ጠቅላይ ሚኒስትር አብይ አህመድን ለመደገፍ በሚል በሚደረጉ ሰልፎች በዛሬው ዕለትም በደቡብ ክልል ሁለት ቦታዎች መከተላቸው ሲሰማ በተቃራኒው ባምቦ ከተማ መንግስትን ተቃውሞ የወጡት ተማሪዎች ድምጻቸውን አሰምተዋል። ተማሪዎቹ በሰልፉ ላይ ያነሷቸውን ጉዳዮች ይዘናል። ከዚሁ ሰልፍ ጋር በተገናኘ የብልጽግና አመራሩ ከሰሞኑ በተካሄደው ሰልፍ ስማችን ተነስተዋል የሚሉ ፓርቲዎች ራሳቸውን ይመርምሩ ብለዋል። አመራሩ ማን እንደሆኑና ሌሎች የተናገሯቸውን ነገሮችም አካተናል። ለዚሁ ባንክ ብሔራዊ ባንክ በኢትዮጵያ ሁለተኛው ሙሉ ለሙሉ የወለድ አልባ ባንክ ነው የሚባለው የሂጅራ ባንክ ፕሬዝዳንትን ሹመት ማጽደቁም ተነግሯል። ለሂጅራ ባንክ ፕሬዝዳንት ተደርገው የተሾሙት ግለሰብ ማን ናቸው የሚለውን ዜናችን ምላሽ አለው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትግራይ ጦርነት የተጎዱ ሰዎችን አስመልክቶ መምከሩም ተሰምቷል። ምክር ቤቱ በኢትዮጵያ ላይ ጫና ይደረግ አይደረግ በሚለውም ጉዳይ የተለያየ አቋም እንደያዘ እየተነገረ ይገኛል። ከውጭ አሜሪካ ለየመን ጦርነት የምታደርገውን ድጋፍ ልታቆም መሆኑን አሳውቃለች። ከሌሎች ዜናዎች ጋር እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ብሔራዊ ባንክ የሂጅራ ባንክን ፕሬዝዳንት ሹመት አጸደቀ። በአገሪቱ ታሪክ ሁለተኛው ሙሉ ለሙሉ ወለድ አልባ ባንክ የሆነው ሂጅራ ባንክ በኢትዮጵያ ንግድ ባንክ ለረዥም ዓመታት የሰሩትን አቶ ዳዊት ቀኖን በፕሬዝዳንትነት መሾሙ ታውቋል። ባንኩ ይህንኑ ለብሔራዊ ባንክ አቅርቦ እንደጸደቀለት ፎርቹን ከሂጅራና ከብሔራዊ ባንክ ኃላፊዎች ማረጋገጡን ዘግቧል። ለ30 ዓመታት ያህል በኢትዮጵያ ንግድ ባንክ በተለያዩ የሥራ መደቦች ያገለገሉት አቶ ዳዊት በቅርብ ጊዜያት በባንኩ ውስጥ ምክትል ፕሬዝዳንት ሆነው ሲያገለግሉ የነበሩ ናቸው። ብሔራዊ ባንክ በባንኮች በዋና ሥራ አስፈጻሚ መደብ የሚሾሙ ግለሰቦች በባንክ ዘርፍ ቢያንስ 10 ዓመት ያገለገሉና ግማሹን በከፍተኛ ኃላፊነት የቆዩ መሆናቸውን የሚደነግግ ሕግ አስቀምጧል። የሂጅራ ፕሬዝዳንት ተደርገው የተሾሙት አቶ ዳዊትም ይህንኑ መመዘኛ አሟልተው ሹመቱ መጽደቁን የተነገረው በያዝነው ዓመት መጀመሪያ ስራ የመጀመር እቅድ ነበረው የተባለው ሂጅራ ባንክ ከአቶ ዳዊት ቀድሞ ሌላኛውን የንግድ ባንክ የወለድ አልባ ምክትል ፕሬዚዳንት አቶ ኑሪ ሁሴንን እጩ አድርጎ የነበረ ቢሆንም ሹመቱ ሳይሳካ ቀርቷል የተባለው ሂጅራ በኮሮና ቫይረስ ወረርሽኝና በፕሬዚዳንቱ ሹመት ከያዘው እቅድ ቢዘገይም በሚቀጥሉት 2 ወይም 3 ወራት ቅርንጫፎችን ከፍቶ ወደ ስራ እንደሚገባ የባንኩ የቦርድ ሰብሳቢ አቶ ሙከሚል በድሩ ተናግረዋል። ፕሬዚዳንቱን የሾመው ሂጅራ ባንክ 9000 ባለድርሻዎች 1.2 ሚሊዮን ብር የተፈረመ ካፒታል ይዞ የተቋቋመ ሲሆን ከዚህ መካከል 650 ሚሊዮኑ የተከፈለ መሆኑን አሳውቋል። የተባበሩት መንግስታት የጸጥታው ምክር ቤት በትግራይ ጦርነት ለተጎዱ ተጨማሪ ሰብአዊ እርዳታ እንዲደርስ ጠየቀ። በዝግ መምከሩ የተነገረው የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት አባል ሀገራት ስብሰባ በትግራይ ክልል ጦርነት ለተጎዱ ሰዎች ተጨማሪ ሰብአዊ እርዳታ እንዲደርስ መጠየቁን የተሰማው ምክር ቤቱ ስለ ውይይቱ እስካሁን ድረስ በይፋ የወጣው መግለጫ ባይኖርም አዣንስ ፍራንስ ፕሬስ አንድ ዲፕሎማት ነግረውኛል ብሎ እንደዘገበው በክልሉ የእርዳታ ድርጅቶች ተጨማሪ ሰብአዊ እርዳታ ለማቅረብ አሁንም ፈቃድ እንዲያገኙ ተሰብሳቢዎቹ ጠይቀዋል። የጸጥታው ምክር ቤትን ስብሰባ የጠሩት አይርላንድ፣ ኢስቶኒያ፣ ፈረንሳይ፣ ኖርዌይ፣ ብሪታንያ እና ዩናይትድ ስቴትስ ናቸው የተባለ ሲሆን ኬንያ፣ ቱኒዚያ፣ ቻይና እና ሩሲያ አሁን ባለው ደረጃ ኢትዮጵያ ላይ ጫና ማሳደር አይገባም የሚል አቋም መያዛቸውም ተዘግቧል። በአምቦ ከተማ ተማሪዎች የተቃውሞ ሰልፍ መውጣታቸው ተነገረ። በአምቦ የመሰናዶ ተማሪዎች ፈተናቸውን ትተው ወጥተው ሰላማዊ ሰልፍ ማድረጋቸውን የተሰማው እንደ ኦሮሚያ ብሮድካስቲንግ ኔትወርክ ዘገባ ከሆነ ተማሪዎቹ ለሃጫሉ ሁንዴሳና ለኦሮሞ እስረኞች ፍትህ ተነፍገዋል በሚል ድምጻቸውን አሰምተዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድን የሚደግፉ ሰልፎች ዛሬም መቀጠላቸው ተመልክቷል። ከሰሞኑ በኦሮሚያ ክልል የተደረጉትን ጠቅላይ ሚኒስትር አብይ አህመድን የሚደግፉት ሰልፎች በዛሬው ዕለትም በደቡብ ክልል ሀላባ ዞን ቁሊቶ ከተማ እና በከፋ ዞን ቦንጋ ከተማ መካሄዱን የወጡ የፎቶ መረጃዎች አመልክተዋል። በሰልፎቹ ላይ እንደቀደመው የኦሮሚያ ክልል ሰልፍ ሁሉ ጠቅላይ ሚኒስትሩን የሚያሞግሱና ከጎን ሆነን የሚሉ መፈክሮች ተስተጋብተዋል። ከሶስት ቀናት በፊት በኦሮሚያ ክልል በተደረገው ሰልፍ ላይ ሰልፈኞችና የብልጽግና አመራሮች የአማራ ብሔራዊ ንቅናቄ አገር ጠላት ነው የሚል መፈክር ማሰማታቸውን ተከትሎ ፓርቲው ለምርጫ ቦርድ አቤቱታ በማስገባቱ ምርጫ ቦርድ ለብልጽግና ማስጠንቀቂያ መስጠቱ አይዘነጋም።
የብልጽግና አመራሩ ከሰሞኑ በሰልፍ ስሜት ተነስተዋል የሚሉ ራሳቸውን ይመርምሩ አሉ። የኦሮሚያ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ ከሰሞኑ ጠቅላይ ሚኒስትር አብይ አህመድን ለመደገፍ በሚል የተደረገውን ሰልፍ አስመልክቶ ለጋዜጠኞች መግለጫ ሰጥተዋል። ኃላፊው በመግለጫቸው ከሰሞኑ በኦሮሚያ ክልል የተደረገው ሰልፍ ህዝቡ በራሱ ጊዜ ያደረገው መሆኑን ጠቅሰው ሰልፉ በለውጡ ለተመዘገበው ድል ድጋፍ ነው ብለዋል። በሰልፉ ላይ የተለያዩ አካላት መሳተፋቸውን ያመለከቱት አቶ ፍቃዱ ከ25 እስከ 30 ሚሊዮን ህዝብ መውጣቱን ጠቁመዋል። አቶ ፍቃዱ በሰልፉ ላይ ጥቃቅን ስህተቶች ሊኖሩ ይችላሉ ያሉ ሲሆን፣ ነገር ግን ህዝቡ በራሱ ተነሳሽነት በተለያዩ ጊዜያት ሲፈጸሙ ለነበሩ ጉዳዮች መልስ ለመስጠት ያደረገው ነው ብለዋል። በሰልፉ ላይ ስማችን ተነሳ የሚሉ አካላትም ለምን በዚህ መልኩ ስማችን ተነሳ ብለው ራሳቸውን ይመርምሩ ሲሉ ተደምጠዋል። በሌላ በኩል ከሰልፎቹ በኋላ የአማራ ብሔራዊ ንቅናቄን አቤቱታ ተከትሎ መግለጫ ያወጣውን የምርጫ ቦርድን አስመልክቶም ያነሱት አቶ ፍቃዱ ምርጫ ቦርድን እንደሚያከብሩና ሆኖም ሌሎች ጽንፈኞች ህዝብን እንደ ህዝብ ሲሰድቡ ለምን ዝም አለ ማለታቸውም ተመልክቷል። አቶ ልደቱ አያሌው ከሀገር እንዳይወጡ መከልከላቸው ተሰማ። የመሰረቱት ኢዴፓ በምርጫ ቦርድ መሰረዙን ተከትሎ በቅርቡ ህብር ኢትዮጵያ የተባለ ፓርቲ የተቀላቀሉት አቶ ልደቱ አያሌው ለህክምና ቀጠሮ ወደ አሜሪካን ሀገር ሊያቀኑ ሲሉ ከቦሌ አየር ማረፊያ መመለሳቸውን የተሰማው ፖለቲከኛው ነግረውኛል ብሎ አውሎ ሚዲያ እንደዘገበው አቶ ልደቱ በትላንትናው ዕለት ምሽት ላይ ለነበራቸው በረራ ቀን 9 ሰዓት ቦሌ አውሮፕላን ማረፊያ ተገኝተው ሰዓቱ ደርሶ ሊያመሩ ሲሉ በደህንነቶች ተይዘው በረራ ማድረግ እንደማይችሉና ከፍርድ ቤት ከሀገር መውጣት እንደተፈቀደላቸው የሚያሳይ ወረቀት አምጣ ተብለዋል። አቶ ልደቱ ከሀገር እንዳይወጡ ለከለከሏቸው ሰዎች ፍርድ ቤት ከሀገር አትወጣም የሚል ውሳኔ እንዳላስተላለፈባቸው አስረድተው የነበረ ቢሆንም ከሀገር እንዳይወጡ ከተባሉት ሰዎች የእርሳቸው ስም እንደሚገኝበት እንደተነገራቸውም ገልጸዋል የተባለው ፖለቲከኛው በቀረብብኝ ክስ እንኳን የሐኪም ቀጠሮ እንዳለብኝ ስለታወቀ ለአንድ ወር ተኩል የተራዘመ ቀጠሮ ተሰጥቶኝ እያለ ከሀገር አትወጣም ማለት ኢሰብአዊ ድርጊት ነው ሲሉ ቅሬታ ማሰማታቸውንም በዘገባው የተመለከተ ሲሆን ጉዳዩን ወደ ከፍተኛ ፍርድ ቤት ፕሬዝዳንት ሄደው እንደሚጠይቁ መናገራቸውም ተገልጿል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አፈጻጸም 78.3 መድረሱን የውሃ መስኖና ኤነርጂ ሚኒስቴር ገለጸ። የሚኒስቴር መስሪያ ቤቱን ያለፉት 6 ወራት ያከናወናቸውን ተግባራትና የህዳሴ ግድቡን የግንባታ ሂደት በተመለከተ መግለጫ የሰጡት የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ እንደገለጹት የግድቡ ግንባታ የሲቪል ስራዎች አፈጻጸም 91% ደርሷል። በሌላ በኩል አጠቃላይ የግድቡ ግንባታ አፈጻጸም ደግሞ 78.3% መድረሱን አመልክተዋል። በዚህም በቀጣይ ወራት የግድቡን ሁለተኛ የውሃ ሙሌት ለማሳካት እንደሚሰራ ጠቁመዋል። ግድቡ ለተፋሰሱ ሀገሮች ዘርፈ ብዙ ጠቀሜታ እንዳለው የተናገሩት ዶክተር ኢንጂነር ስለሺ የግድቡ ግንባታ ሰኔ ወር ላይ ከነበረበት አፈጻጸም የ4.05% ጭማሪ አሳይቷል ብለዋል። ኢትዮጵያ የታላቁ ህዳሴ ግድብ ግንባታን ከጀመረች 10 ዓመታትን ያስቆጠረች ሲሆን በግድቡ ዙሪያ ከግብፅና ከሱዳን ጋር አሁንም ድረስ ሊቋጭ ያልቻለ ድርድር እያደረገች እንደምትገኝ አሜሪካ ለየመን ጦርነት የምታደርገውን ድጋፍ ልታቆም መሆኑን አሳወቀች። አሜሪካ በየመን ለ6 ዓመት ተካሂዶ ከ110,000 በላይ ሰዎችን የቀጠፈውን ጦርነት መደገፍ ላቆም ነው ማለቷን የተሰማው ይህ የፖሊሲ ለውጥ በአዲሱ ፕሬዝዳንት ጆ ባይደን የብሔራዊ ደህንነት አማካሪ አማካይነት ነው የተገለጸው። ሀገሪቱ በየመን የሚገኘውን የሀውቲ አማጺ ቡድን እየተዋጋ የቆየውን በሳውዲ አረቢያ የሚመራውን ጥምር ኃይል ከባይደን የቀደሙት ሁለቱ ፕሬዝዳንቶች ማለትም ባራክ ኦባማና ዶናልድ ትራምፕ ከመሳሪያ አቅርቦት አንስቶ በተለያዩ መንገዶች ሲረዱት ቆይተዋል። ሚሊዮኖችን ለረሃብ የዳረገው የየመን ጦርነት የተቀሰቀሰው በፈረንጆቹ 2014 የነበረ ሲሆን ጦርነቱ ከ1 ዓመት በኋላ ሳውዲን ጨምሮ ሌሎች 8 የአረብ ሀገራት በአሜሪካ በእንግሊዝና በፈረንሳይ የተደገፉ የሀውቲ አማጽያንን በአየር መደብደብ ሲጀምሩ እንደከፋም ይነገራል። በሌላ በኩል የአማጺውን ቡድን ደግሞ ኢራን ትደግፈዋለች ነው የሚባለው። በአሁኑ ወቅት በየመን በጦርነቱ ዳፋ 24 ሚሊዮን ዜጎች ሰብአዊ ድጋፍ እንደሚያስፈልጋቸው ዘገባዎች ያመለክታሉ። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ39 ብር ከ54 ሳንቲም ተገዝቶ በ40 ብር ከ33 ሳንቲም ሲሸጥ ውሏል። አንድ ዩሮ 47 ብር ከ39 ሳንቲም ሲገዛ በ48 ብር ከ34 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ51 ብር ከ28 ሳንቲም ተገዝቶ በ52 ብር ከ31 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ74 ሳንቲም፣ መሸጫው ደግሞ 9 ብር ከ94 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ54 ሳንቲም ተገዝቶ በ9 ብር ከ73 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን የዛሬ 7 ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ነገ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።